ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በአዲስ አበባ ኮሪያ ሆስፒታል ገደማ እማሆይ ቢጫን ብዙ ሰዎች ያውቋቸዋል ይወዷቸዋል አሉ። እማሆይ ቢጫ በመጽዋት ጥየቃ ላይ ያሉ ብቻቸውን የሚኖሩ ነገር ግን ሀብታም የኔ ቢጤ እንደሆኑ የሚያውቋቸው ይናገራሉ። በመጽዋት ጥየቃ ላይ ካሉት ሰዎች ሁሉ እማሆይ ቢጫን ለየት የሚያደርጋቸው መጽዋት ሲጠይቁ መለማመጥ፣ የታቦታትን ስም እየጠሩ የመጽዋቹን ሆድ ማባባት ብሎ ነገር አለማወቃቸው ነው ይባላል። እየተቆጡ ወጮራጁን ልክልኩን እየነገሩት መጽዋት የሚጠይቁ ቢሆኑም የሚቀየማቸው የለም። እንዲያውም እየተወደዱ የዕለት ገንዘባቸውን ያገኛሉ ተባልኩ። እማሆይ ቢጫ ይገኙበታል ከተባለው ስፍራ ድርሼ ያገኘኋቸው የአካባቢው ነዋሪዎች ስለርሳቸው የነገሩኝን ላሰማችሁ። እማሆይ ቢጫ ነው የሚባሉት። ያው መለኩሴ ስለሆኑ ቢጫ ልብስ ስለሚለብሱ የተሳደቡ ነው የሚለምኑት። ያው የተሳደቡ ይሰጣቸዋል። እሳቸው ማንም አይከለክላቸውም፣ ሁሉም ይሰጣቸዋል። እማሆይ ቢጫ ነው የሚባሉት። እማሆይ ቢጫ ይባላሉ። ምንድን ነው ለየት የሚያደርገው የእሳቸውን ባህሪ? እሳቸውን ለየት የሚያደርገው ባህሪ የተሳደቡ ሰው ይወዳቸዋል። የተሳደቡ ብር ስጡኝ ይላሉ፣ ይለምናሉ፣ ይሰጣቸዋል። የተሳደቡ ይሰጣቸዋል። ሱሪ የሚያደርጉ ሴቶች አይወዱ፣ ሰው ይወዳቸዋል። ያው ባለው ነገር ሰውም አይረ ያው እና ስለሆኑ ይሰጣቸዋል። ቢጫ ቆብና ቢጫ ልብስ ስለሚያዘወትሩ በአካባቢው ሰዎች እማሆይ ቢጫ የሚል መጠሪያ የተሰጣቸው እርጅና የተጫጫናቸው ባለመቋሚዋ እናት ሰዎችን እየተቆጡ ልክ ልክ እየተናገሩ ቢለምኑም ወዳጆቻቸው ብዙ በመሆናቸው የሚቀየማቸው ባለመኖሩ ምጽዋት ለመስጠት እጁን የሚዘረጋላቸው ብዙ ነው። ለሚቀርቡት ሰውም የዋዛ እንዳልመስልህ እያሉ ዳጎስ ያለ ገንዘብ የሰፈረባቸውን የባንክ ደብተሮቻቸውን ያሳያሉ አሉ። ስለማማ ቢጫ ገቢ እናውቃለን ያሉት እንዲህ ይናገራሉ። መላማ አላቸው እንዴ? አስቦክተው ነው የሚቀበሉት እኮ አስቦክተው። ልክ ልክ እንደ ሌላው አይልሙ። 2000 ምናምን ብር ተከራይተው ነው የሚኖሩ። ዘና ያሉ ናቸው። ለሌላም ሰው ይሰጣሉ እኮ። ለኔ ቢጤ ለተቸገረ ይሰጣሉ። ሰው ይሰጣቸዋል። 10 20 ብር 50 ብር ሴቶቹማ ሲያያቸው ያው ደንግጠው ቦርሳ ከፍተው መስጠት ብቻ ነው። እማሆይ ቢጫ ነው የሚባሉት። እማሆይ ቢጫ ማማ ቢጫ ብር አላቸው፣ ግን ብር ይለምናሉ። እቁብም አላቸው፣ አካውንት አላቸው፣ ቡክ አካውንት አላቸው። በጣም ሀብታም ናቸው። በቃ ግዴታ ነው፣ ሰውም ስለሚወዳቸው ይሰጣቸዋል። እማሆይ ቢጫን ሆቴል በራፍ ላይ መቋሚያቸውን ደገፍ ብለው አገኘኋቸው። የፈለጉትን ይበሉኝ እንዳሻቸው ይቆጡኝ ብዬ በድፍረት ተጠጋኋቸው። እንደፈራሁት አልሆነም። በሚገባ ተዋወቁኝ። እንዲህም አወራን። ስሞት ማለት ጽጌ ማርያም። ጽጌ ማርያም እማሆይ ቢጫ ይባላሉ። ማን ነው የሚለውት? በሙሉ ወጣት። ለምንድን ነው እማሆይ ቢጫ እንዲህ ይሉኛል? ጽጌ ማርያም ልብስ ነው እኮ ቢጫ። ልብስ እኮ ያምራል። ተቆጭ አረኩ ፈርቼ። በቃ እዚህ ምንድን ነው የሚሰሩት? ለማኝ ለማኝ ነ ብቻው ነው የሚኖሩት? ብቻዬ ነው፣ ማንም የለ። እባክህ እውነት ገብርኤል 2000 መኮም ከፍለው የቤት ኪራይ? አዎ እውነት። ማርያም ትድፋኝ። በቀን አሁን በልመና ምን ያህል ይገኛል? አይታወቅም። ማማ በጣም እየተሳደቡም ቢሆን ይሰጣቸዋል ይባላል? አዎ። እድሜው ምን ያህል ሆነ ማማ? አላውቀውም። እውነት ሙት መቶ አልገቡም እንዴ? አይ እኔ አላውቅም። የፈለገ ይሁን ባካ። እኔ የምለው እማሆይ በሰው ዘንድ ተወዳጅ ከሆኑ በሚለምኑ ጊዜ መቆጣትን ምን አመጣው ስላቸው፣ ወጣቱ እያናደደኝ ነዋ አሉ። ለእኔ የነገሩኝን ለእናንተም ላሰማችሁ። በወጣቶቹ ነው የምናደደው። ለምንድን ነው ወጣቱ የሚያናድዱት? ምንም የምናደደው እየከሱ እየጠበለጉት ሄዱ። አሁን ጊዜው እየተጫናቸው አለቅሳለሁ። የልጅ ነገር አይሆንልኝም። አሁን አንተ አንድ ነገር ብትሆን አብዳለሁ። ወጣቱ ግን እርሶ ቆይ ከሚናደዱ ምንድን ነው የሚመክሩት? ወጣቱ ትግስት አርጉ፣ በረዱ፣ ጠጥተው ቀርቶ ደረቁ፣ አያሳዝኑም? ወጣቱ ለራስህ ስትል ነው መናደዴ መቆጣቴ፣ ራስህን ጠብቅ የሚሉት እኒህ እናት አንዲት ሴት ልጅ እንደነበረቻቸውና ዛሬ በሕይወት እንደሌለች ነግረውኛል። የገንዘብ የሀብት መጠናቸውን ግን በጣም ለሚቀርባቸው ካልሆነ ቢሞቱ እንደማያሳውቁ ይናገራሉ። በልምምጥ ጎንበስ ቀና የሚያስብለው ምጽዋት ጥየቃ በማሆይ ጽጌ ማርያም በአካባቢው ሰው አጠራር በማሆይ ቢጫ ዘንድ በቁጣ የሚሰራ ሆኗል።